የጤና ሚኒስቴር ከሚያስተገብራቸው ስራዎች መካከል አንዱ የሆነው የቤተሰብ ጤና አጠባበቅ በጤና ጣቢያዎችና በጤና ኬላዎች እየተገበረ ይገኛል። በሐዋሳ ከተማ ያሉ የጤና ተቋማት እየሰጡ ያለውን አገልግሎት የጎበኙት የጤና ሚኒስትሯ ዶክተር ሊያ ታደሰ ተቋማቱ ማህበረሰብ ውስጥ ጭምር ገብተው እየሰጡ ያለው አገልግሎት ሊበረታታ ይገባል ብለዋል። የአመታዊ የጤና ሴክተር ጉባኤ እንዳለ ይታወቃል። በዚህ ሰዓት ደግሞ 24ኛው የአመታዊ የጤና ሴክተር ጉባኤ በሐዋሳ ከተማ የምናደርግ ሲሆን ጉባኤው በይፋ ከመጀመሩ በፊት በነገው ዕለት ዛሬ በተለያዩ ተቋማት ጉብኝት እያደረግን እንገኛለን። እንግዲህ ይሄኛው ቡድን የጎበኘው ሐዋሳ ውስጥ የሚገኙ የተለያዩ ተቋማትን ቢሆንም በተለያዩ ቡድኖች በየተቋማቱ እየተሰጠ ያለውን አገልግሎት ለማየት በተለይ በተለያዩ ወረዳዎች አለታ ወንዶ፣ ለኩ፣ ሸንበዲኖ፣ ሌሎችም ጋር የተለያዩ ቡድኖች ጉብኝት እያደረጉ ይገኛሉ። እኛ እንግዲህ የጎበኘናቸው ሶስት ተቋማት ናቸው ሐዋሳ ከተማ ላይ። በተለይ ዋና የዚህ አመታዊ ጉባኤ መሪ ቃልም ፍትሐዊ እና ጥራት ያለው ጤና ተደራሽነት ላይ ስለሆነ በዛ ደረጃ ደግሞ ትልቁ ትኩረት የምናደርገው የመጀመሪያ ጤና አሀድ የምንለው ፕሮግራሞቻችን ላይ ስለሆኑ የሁለት ጤና ጣቢያዎችን የአዳሬ ጤና ጣቢያና የሚሊኒየም ጤና ጣቢያ እንደዚሁም አሁን የምንገኝበትን የሞቲ ተፈራ የመጀመሪያ ደረጃ ሆስፒታል ጎብኝተናል። ዛሬ ባየናቸው በአዳሬ ጤና ጣቢያም በሚሊኒየም ጤና ጣቢያም እንደዚሁም ለየት ባለ ሁኔታ ደግሞ በዚህ በሞቲ ተፈራ መጀመሪያ ደረጃ ሆስፒታልም ጠንካራ የቤተሰብ ጤና ቡድን አገልግሎት በማህበረሰብ ውስጥ ገብቶ እየሰጡ እንደሆነ ተመልክተናል። የጤና ተቋማቱ እየሰጡት ያለው አገልግሎት ለሌሎችም መማሪያ መሆን የሚችል ነው ያሉት ሚኒስትሯ፣ ይህንን እየሰሩ ያሉ የዘርፉ ባለድርሻዎችን አመስግነዋል። እንግዲህ እንደ ሀገር ደግሞ ከነዚህ ተሞክሮች ለሌሎች የሚማሩበት ያሉ ክፍተቶች ደግሞ እንደ ሀገርም በምንቀርጻቸው ፕሮግራሞች ካሉት ተሞክሮች ማሻሻል ያለብን ነገሮችንም እኛም እንደ ጤና ሚኒስትርና እንደ አጠቃላይ የዚህ ጉባኤው ተሳታፊዎች አይተናል። በቀጣይም በዚህ መልኩ የበለጠ ለመስራት እጅግ የሚያግዝ ነው። በዚህ ዙሪያ አመራሩም ከክልል ጤና ቢሮ ጀምሮ እስከ ከተማውና በየተቋማቱ ያየ ነው ባለሙያዎቹን ጨምሮ ላደረጉት ቁርጠኝነት እጅግ አድርጌ አመሰግናለሁ። የጤና ተቋማቱ ቤት ለቤት በመሄድ የጤና አገልግሎት እየሰጡ ይገኛሉ ያሉት የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ በዚህም ለውጥ ታይቷል ነው ያሉት። እንግዲህ ቤት ለቤት በሚያደርጉት ጉብኝት ውስጥ በሚገጥሟቸው ጉዳዮች ሁሉ ላይ ትምህርት ይሰጣሉ፣ የምክር አገልግሎት ይሰጣሉ። የተቸገሩ ካሉ አግዘው ከአካባቢ ጽዳት ጀምሮ ከግል ጽዳት ድረስ ይህን ሁሉ አገልግሎት ይሰጣሉ። አገልግሎታችንን ተቋም ላይ ብቻ ሳይሆን ቤተሰብ ጋር ሄዶ ማገልገል ትልቅ ለውጥ እንደሚያመጣ አይተናል። በሂደቱ የነበሩ ደካማ ጎኖችን በማረምና መልካም ጎኖችን አጠናክሮ ለመሄድ በቀጣይ እንደሚሰራ የተናገሩት ደግሞ የሐዋሳ ከተማ አስተዳደር ጤና መምሪያ ኃላፊ ሙንጠሻ ብርሃኑ ናቸው። በሀገራችን ደረጃ የጤናው አመራር ከፍተኛ አመራር መጥቶ ተመልክቷል። አጠቃላይ ሐዋሳ ከተማ ውስጥ ያለውን ወርዶ ማህበረሰቡን ለመመልከት ሞክረዋል። ትልቅ መነቃቃትን እንደሚፈጥርና ለቀጣይ ስራን በጣም እንደሚያነሳሳን፣ መልካም የተባሉ ጉዳዮች ተጠናክረው እንዲቀጥሉ፣ መሻሻል አለባቸው ለተባሉትም ትልቅ ኮሚትመንት የምንወስድበት ጊዜ እንደሚሆን ለማንሳት ይቻላል ማለት ነው። 24ኛው የጤና ዘርፍ ሀገር አቀፍ ጉባኤ በሐዋሳ ከተማ በተለያዩ አጀንዳዎች ላይ በቀጣይ ቀናት ይመክራል።